ሰላም ጥና ስጥ ተመልካቾቻችን የእሳቱ መረጃዎች ዘላችሁ ቀርብናል በቅድሚ ማስተ ዜናዎች የቱል ድምቱ ቃላዊ ታት ጋር ቤተ ክርስቲያን ከመንግስት የተረከበችውን ሰፊ ዞታ በማስመልከት የምስጋናና የገቢ ማሰባሰቢያ ፕሮግራም አካሄደች ባይብል በኢትዮጵያ መጽሐፍ ቅዱስን በቃላ የሚያዙ ውድድር በስኬት ተጠናቀቀ በቡርኪና ፋሶ በአንድ ቤተ ክርስቲያን ያምልከው ፕሮግራም ላይ በደረሰ ጥቃት 15 አማኞች መገደላቸው ተገለጸ ከመረጃዎቹ ጋር አብረናችሁ ምን ቆየውን የማኔ ሌብሶ እንዲሁም ለምለም ተክሉ በጋራ በመሆኑ አብራችን ቆዩ የቱሉዲምቱ ቃለዊት አጥቢያ ቤተ ክርስቲያን ከመንግስት የተረከበችውን ሰፊ ዞታ በማስመልከት የምስገናና የገቢ ማሰባሰቢያ ፕሮግራም አካሂደች ቤተ ክርስቲያኒቱ ይህን ይዞታ ከመንግስት ለመረከብ ሶስት ዓመታትን የፈጀ እንቅስቃሴ ያደረገች ሲሆን እግዚአብሔር ስላደረገው ታላቅ ነገርም እግዚአብሔርን ለማመስገን በአካባቢው የሚገኙ ወንጌላማኞች በስፍራው ተገኝተዋል ፕሮግራሙን ያስጀመሩት የቤተ ክርስቲያኒቱ መጋቢ ዳዊት ቆጢሶም ቤተ ክርስቲያኒቱ በለቅሶ የዘራችውን ዘር በደስታ ጭዳለች ሲሉ የተሰማቸውን ደስታ ገልጸው ቤተ ክርስቲያኒቱ እንደ ጸሎት ጣቢያነት በለ9 ዓ ምት ቤታቸውን ፈቅድ የሰጡት አባስ ኮሎኔል ከብድ ነበሩ ፕሮግራሙን በጸሎት ያስጀመሩት የቤተ ክርስቲያኒቱ ወጣቶች እንዲሁም ከጌጃ ቃለታት በቤተ ክርስቲያን መዘመራን ጉባኤውን በስማሪም መርተዋል የኢትዮጵያ ቃልዊት ቤተ ክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬ የኢትዮጵያ ቃልዊት ቤተ ክርስቲያን ዋና ጸሐፊ ዶክተር ስሞን ሙላቱ በኢትዮጵያ ቃልዊት ቤተ ክርስቲያን የአዲስ አበባና አካባቢው ቀጠና ዋና ጸሐፊ መጋቢ በለጠ ሀጃሎ እንዲሁም ከተለያዩ ኅብረቶችና ጥቢያዎች የተወከሉ እንግዶች በስፍራው ተገኝተውም ነበረ በዕለቱም የኢትዮጵያ ቃልዊት ቤተ ክርስቲያን ዋና ጸሐፊ ዶክተር ስሞን ሙላት የእግዚአብሔርን ቤት በተመለከተ የእግዚአብሔርን ቃል አካፍለው የኢትዮጵያ ቃልዊት ቤተ ክርስቲያን ፕሬዝዳንት ዶክተር ጣሰው ገብሬም ንግግር አድርገዋል ከቃል ጊዜ በኋላ ቤተክርስቲያኒቱ በተሰጣት ዞታ ላይ ልትገነባ ስላሰበችው ፕሮጀክት ከቦሌ ቤተ ቤተክርስቲያን ዶክተር ነብዩ አጠርያ መግለጫና ማብራሪያ ሰጥተው ቤተክርስቲያኒቷ ልትጀምር ባሰበችው የአምልኮ አዳራሽ የትምህርትና ስልጠና ማዕከል እንዲሁም የአንደኛ ደረጃ ትምህርት ቤት ከቤተ ክርስቲያኒቱ ጎን ለመቆም ቤተ ክርስቲያኖችን ወክለው የመጡ አማኞች አንድ በአንድ ለቤተ ክርስቲያኒቱ ያቅማቸውን ለግሰዋል ከቤተ ክርስቲያኒቱ የምስረታ ጊዜ ጀምሮ እንደናት ቤተ ክርስቲያን በቅርብ ርቀት በመከታተል ከጎና የቆመችውን ቦሌ ቃልቤት ቤተ ክርስቲያንን የቱሉዲምቱ ቃልቤት አጥቢያ ቤተ ክርስቲያን አመስግናለች በስፍራው ከተገኙ ሰዎች ቤተ ክርስቲያኒቱ ላቀደቻቸው እቅዶች ገቢ ማሰባሰብ ስነስርት ተካሂዶ በጸሉት የመሰረት ድንጋይ ማስቀመጥ ስነስርት ተከትለዋል በመጨረሻም ጉባኤው በጋራ ማዕድ ቆርሶ የዕለቱ ፕሮግራም ተጠናቋል የኮንስኛ መጽሐፍ ቅዱስ ተመረቀ የትርጉም ስራው ላለፉት 19 ዓመታት ሲከናወን የነበረው የኮንስኛ መጽሐፍ ቅዱስ እውዴ 3 ሶስት ቀን 2016 ዓ ም በኮንሶ ካራት ከተማ በከፍተኛ ድምቀት ተመርቆ ለስርጭት በክቷል በምረቃ ስነ ስርዓቱ ላይ የአብያተ ክርስቲያናት መሪዎች የመንግስት ባለስልጣናት የልዩ ልዩ ተቋማት መሪዎችና ጥሪ ተደረገላቸው እንግዶች ተሳታፊ ሆነዋል በመረቃው ላይ የተሳተፉ የአብያተ ክርስቲያናት መሪዎች ባደረጉት ንግግር በኮንሲኛ ቋንቋ ተናጋሪ መመናን ዘንድ በከፍተኛ ጉጉት ሲጠበቅ የነበረው ይህ መጽሐፍ ቅዱስ ከብዙ ድካምና ረጅም ጊዜ በኋላ የትርጉምና የትመስ ተጠናቆ ለምረቃና ለስርጭት በመብቃቱ የተሰማቸውን ከፍተኛ ደስታ ገልጸው የመጽሐፍ ቅዱሱ ታትሞ ለስርጭት መብቃት ለቋንቋው ተናጋሪ ምዕመናን የእግዚአብሔርን ቃል በቀላሉ ለመረዳትና እምነታቸውን ለማጠናከር ከፍተኛ ጠቀሜታ እንዳለው ተናግረዋል ከዚህ በተጨማሪ ይህ የትርጉም ስራ ለኮንስኛ ቋንቋ እድገት ያለው ጠቀሜታም እጅግ ከፍተኛ መሆኑን ህዝቡንና ምዕመኖቻቸውን እንኳን ደሳላችሁ በማለት ደስታቸውን ገልጸዋል በተጨማሪ በምረቃው ላይ የተገኙ አብያተ ክርስቲያናት ለወደፊት መጽሐፍ ቅዱስ በሁሉ እጅ እንዲገባ የህይወት ለውጥም እንዲያመጣ በተለይ ለክልሉ ሰላም ለህዝቡም አንድነትና አብሮነት ቃሉን በቋንቋ በማስተማር በአካባቢው መሰረታዊ ለውጥ ለማምጣት ጠንክረው እንደሚሰሩ ቃል ገብተዋል ይህንንም መውል ለማድረግ በኢትዮጵያ መጽሐፍ ቅዱስ ማህበር አስተባባሪነት በቅርብ ጊዜ ውስጥ ከክልሉ የትምህርት ቢሮ ጋር በመተባበር በአካባቢው የጎልማሶች የመሰረተ ትምህርት ፕሮግራም ለመጀመር አስፈላጊው ዝግጅት እየተደረገ እንደሆነ ተገልጿል በተያዘው መራ ግብር መሰረት ስነ ስርዓት በአብያተ ክርስቲያናት መሪዎች ጸሎት ከተከናወነ በኋላ ስርጭቱ በመራ ግብሩ ላይ በተገኙት እንግዶች በይፋ ተጀምሯል የኢትዮጵያ መጻፍ ቅዱስ ማህበር እስካሁን ድረስ ለትርጉም ስራው ካወጣው ወጪ በተጨማሪ መጻፍ ቅዱሱን በከፍተኛ ጥራት በውጭ አገር በማሳተም ማቅረቡን ገልጿል። ከዚህ በተጨማሪም ሌሎች ተያያዥ ወጪዎቹንም ሙሉ በሙሉ በማህበሩ መሸፈናቸው ተገልጿል። ባይብል በኢትዮጵያ መጻፍ ቅዱስን በቃል የሚያዝ ውድድር በስኬት ተጠናቀቀ። 2016 ዳር አንድ 20 ተወዳዳሪዎችን ይዞ በኢፌዝ ጀምረው ቃልን በቃሌ በብልብ ኢትዮጵያ መጽሐፍ ቅዱስን በቃል የሚያዝ ውድድር ልጆች መጽሐፍ ቅዱስን እንዲያነቡ እንዲያጠኑ በቃላቸው እንዲይዙ እንዲሁም ከህይወታቸው ጋር ማዛመድእና ለሌሎች ማስረዳት እንዲችሉ አለሙ የተነሳ ፕሮጀክት ነው ስሜት እንዳለው ባላለው የኪሊፍ ኢትዮጵያ የመጽሐፍ ቅዱስ ትርጉም ስራ ማህበር አስተባባሪ ወይንም ዳይሬክተር ነኝ ዛሬ ይሄ ቃልህን በቃልህ በቃሌ ፕሮግራም በጣም ድንቅ የሆነ ፕሮግራም ነው እኔ ስሳተፍ ለመጀመሪያ ጊዜ ነው ይሄ በመላ ሀገሪቱ በኢትዮጵያ ኢቭን በሌሎች አፍሪካ ሀገሮችም መተላለፍ ያለበት ወይም ይሄ ውድድር ሊዘጋጅ ይገባል ብዬ አስባለሁኝ አሁን በጥሩ ሁኔታ ልጆች ሲወዳደሩ አይተናል ቃል ሲያጠኑ አይተናል በሸምድደው ሲናገሩ ሰምተናል ይህንን ደግሞ በተለያዩ ቋንቋዎች የመጽሐፍ ዱስ ትርጉም አስተባባሪዎች ይሄ ፕሮግራም በተለያዩ ቋንቋዎች እንዲሆን እናግዛለን ወንድም በረከትን እግዚአብሔር አብስቶ ይባርከው በጣም ትልቅ ራእይ ነው በጣም ደስ የሚል ነገር ነው ዘር ያየ ነው ከያ በላይ የመጽሐፍ ቅዱስ ጥቅሶችን መጽሐፍን እንደመመዘኛ በወሰዱ የመጀመሪያው ዙር ውድድር ላይ ከተሳተፉት ልጆች አስሩ ወደ ቀጣይ ዙር አልፎ የነበረ ሲሆን መዝሙረ ዳዊት ምዕራፍ 19 ላይ እንዲሁም ዮሐንስ ወንጌል ምራፍ አንድ ላይ ትኩረት ባደረገ ሁለተኛ ዙር ስድስት ልጆች ወደ ቀጣዩ ዙር ማለፋቸውም ይታወሳል የካቲት 16 በተካሄደ ሶስተኛውና የመጨረሻ ውድድር ተሳታፊዎች እንዲሁም ከአንድ እስከ ሶስት የወጡ ተወዳዳሪዎች ተሸላሚዎች ሆነዋል በውድድሩም በአንደኛ በመውጣት ያሸነፈችው ሁሊና ታምራት ከሲምሲ ገነት ስትሆን በአቻ ውጤት ሁለተኛ የወጡት ደግሞ አኪል ተስፋ ከቄራ ብርሃን ወንጌል እንዲሁም ሚኪያስ ስላስ ከጎተራ ቃልዮት ናቸው ሰሜላ ታምራት ይባላል ሰባተኛ ክፍል ሳፋሪ ሲሆን የመጣሁት ከቲምሲ ቤተክርስቲያን ቀን በቀን መጽሐፍ ቅዱስ አላነብም ነበረ ግን ይሄ ውድድር ከተጀመረ ጀምሮ ውድድሩን ለማሸነፍ ሲባል ቀን በቀን ስለማጠናው ከዛ ደግሞ ቀን በቀን የመጽሐፍ ቅዱስን ስለማጠና ቀን በቀን ደግሞ የማጥናት ልምዴን እንዳላብር አድርጎኛለ ሁልጊዜ መጽሐፍ ቅዱስን ቀን በቀን ማንበብ ጀምር በፕሮግራሙ ፍጻሜም ለተወዳዳሪዎች የዊክሊፍ የልጆች መጽሐፍ ቅዱስ እና የምስክር ወረቀት ትሬር ሃንት የልጆች መጽሐፍ ቅዱስ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ከማቅኛው ጋር በእንዳሻው ነጋሽ የተጻፈው የ365 ቀን የመጽሐፍ ቅዱስ ጥናት መጽሐፍ ስልታዊ ስነመለኮት ቅጽ አንድና ሁለት በተወዳዳሪዎች ውጤት መሰረት ለተወዳዳሪዎች ተበርክተዋል ስልታዊ ስነ መለኮት ቅጽ አንድና ሁለት በተወዳዳሪዎች ውጤት መሰረት ለተወዳዳሪዎች ተበርክተዋል የፕሮጀክቱ መሪ የሆኑት አቶ በረከትም ከፕሮግራሙ ቆን የቆሙ አጋሮቹን ማለትም አቶ እንዳሻም ዊክሊፍ ዋንሆፕ፣ ሆፕ ቢብሊካ እህት ቅድስት አሃቫ ዲኮር ባዛሌል ክራፍት እንዲሁም ልጆቻቸውን የላኩ ወላጆችን እንዲሁም የመጨረሻው ዙር የተገኙ እንግዶችን አመስግነዋል ቀጣዩ ዙርም ፊታችን ባለው ክረምት በዋሳ እንደሚካሄድ ይጠበቃል ተመልካቾቻችን የሰዓቱ መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወዳገኘ ናቸው መረጃዎቻችን እናልፋለን አብራችን ቆዩ በቡርኪና ፋሶ በአንድ ቤተ ክርስቲያን የአምልኮ ፕሮግራም ላይ በደረሰ ጥቃት አምስት አማኞች መገደላቸው ተገለጸ አቦ ጂም ፔሬስ አዋዶጎ የተሰኘው የአካባቢ ነዋሪው እንደገለጸው ጥቃቱ በተፈጸመበት ጊዜ 12 ታማኞች ወዲያውኑ ህይወታቸው ያለፈ ሲሆን ሶስቱ ደግሞ ሆስፒታል ከደረሱ በኋላ መሞታቸው ተገልጿል የታጠቁ አካላት በስከኔ መንደር በሰሜናዊ ምስራቅ የአገሪቱ ክፍል ጥቃት መክፈታቸውን የአይን ያሳወቁ ሲሆን ጥቃት አድራሾቹ ጽንፈኛ እስላማዊ ታጣቂዎች እንደሆኑም ይታመናል ሳዋዶጎም ለተጎዱት ፈውስና ላዘኑት መጽናናት እንዲሆን ለጸሎት ቅዱሳን እናሳስበዋል እንደ ውፕንዶርስ ዘገባ ከሆነ በቡርኪና ፋሶ የፈረንሳይ ወታደሮች በባለፈው ዓመት አገሪቷል ለቀው ከወጡ በኋላ ከፍተኛ የሆነ ግፍ በክርስቲያኖች ላይ በመድረስ ላይ ነው ቢያንስ 8 ሺህ ክርስቲያኖች በአሁኑ ሰዓት በጽንፈኛ እስላማዊ ታጣቂዎች ስር እንደሚገኙ ይጠቀሳል ባለማችን ለክርስቲያኖች አስቸጋሪ በመሆን አያኛ ደረጃ ላይ በኦፕን ዶርስ የተቀመጠች ሀገር ናት ቡርኪና ፋሶ ጽንፈኞችን ከመደገፍ የተቆጠቡ የእስልምና እምነት ተከታዮች በዚህ አቋማቸው ምክንያት በብዙ መከራን እየተቀበሉ ይገኛሉ መረጃውን ከክርስቲያን ቱደ ያገኘ ነው በሀገር እንግሊዝ ከግብረ ሰዶማዊነት ጋር ተያይዞ የሚከበረውን የኩራት ቀን በማህበራዊ ሚዲያ የተቃወመ የምክር ቤት አባል ነጻነህ መባሉ ተገለጸ በሀገር እንግሊዝ ከግብረ ሰዶመነት ጋር ተያይዞ የሚከበረውን የኩራት ቀን በማህበራዊ ሚዲያ የተቃውሞ ምክር ቤት አባል ነጻነ መባሉ ተገልጸዋል በብሪታንያ በወጋ ጥባቂ ፓርቲ ውስጥ የምክር ቤት አባል የሆነው ኪንግ ላዋል ከስድስት ወራት በፊት በማህበራዊ ድረገጹ ላይ ግብረሰዶም ርኩሰት የሚከበርበትን ቀን በመቃውሞ የተነሳ ከተለያዩ ኃላፊነቶች እንዲነሳ መደረጉና በጥላቻ ንግግር መከሰሱ ይታወሳል ሆኖም ወጋ አጥባቂው ፓርቲ ለስድስት ወራት ጉዳዩን ሲመረምር ከቆየ በኋላ ኪንግ ላዋል ድረ ድረገጹ ላይ ያሰፍረው መልእክት የራሱን አቋም የሚገልጽ እንጂ የሌሎችን መብት የማይጋፋ እንደሆነ ደርሶበታል ከስድስት ወራት በፊት የ31 ዓመቱ ኪንግ ላዋል ከሰሜን ኖርዛምፕተን ሻሪ ዩኒታዲ ካውንስል በማህበራዊ ሚዲያ ኩራት ኃጢአት እንጂ በጎ ተግባር አይደለም በማለቱ ታግዶ ነበራ በኋላ ከማህበራዊ ሚዲያ ገጹ ላይ ያጠፋው ጽሁፍ ኩራት ከመጀመሩ ነው መከበር የጀመረው ሰይጣን ይወደቀው በኩራት ምክንያት ነው በኃጢያት መኩራት መልካም ድርጊት ሲያውን ራሱ ኃጢያት ነው በዚህ ውስጥ ያሉ ሰዎች ንሳ በመግባት ወደ ኢየሱስ መምጣት አለባቸው እርሱ ሊያድናቸው ይችላል የሚል ነበር ይህንን በማህበራዊ ሚዲያ ለማጋራት የወሰነውም አዋቂ ሰዎች እያከበሩት በነበረው የኩራት ቀን ፊት ከመስመር የወጣ ድርጊት ሲያደርጉ በማስተዋሉ እንደሆነ አሳውቆ ነበረ በዚህ ድርጊት ምክንያት ከተለያዩ ኃላፊነቶች እንዲነሳ መደረጉ ይታወሳል ከዚህ በተጨማሪም ይህ የምክር ቤት አባል ልጆቹ ፊት ሕግን ተላልፋል ተብሎ ታስሮ ነበረ ስለ አቋሙ ሲሟገት ላዋል ክርስቲያኖች ስለ አጢያት ወይም ስለ አጢአጠኞች ስናወራ እያወራን ያለነው ስለ ራሳችን ነው እንጂ የተወሰኑ ቡድኖችን አሊያም ሰዎችን ብቻ እንደ ጠጠኞች እየጠራ ናቸው አይደለም ሲልም ተደምጠዋል ወደ መጽሐፍ ቅዱስ ከሆነ ኃጢአት መዋሸትን መስረቅን ሐሜትን ጥላቻን ያካትታል እንጂ ግብረ ሶዶሚያነትና ዝሙትን እንዲሁም ከትዳር ውጭ ያለን አልባል ግንኙነት ብቻ አይደለም እኔ ማለት የፈለግኩት የሐሜት ወር ብዬ እንደማላከብረው የግብረ ሶዶሚያነት ወር ብዬ አላከብርም ነው በማለት ኪንግላዋል ክርስቲያናዊ አቋሙን ገልጾም ነበረ የኪንግ ለዋል መልእክት ጥላቻ ንግግር ነው የሚል ቅሬታ የቀረበበት ቢሆንም የቀረበው ቅሬታ በቂ መሰረት የሌለውና ከወጋ ጥባቂው ፓርቲ መርህና እሴት ጋር የሚጋጭ ሆኖ መገኘቱን የፓርቲው አካላት አስታውቀዋል የፓርቲው አካላት እንዳሳውቁትም የኩራትን ቀን መቃወም ብቻ የጥላቻ ንግግር ሊሆን አይችልም ብለዋል እንደ ፓርቲው ገለጻ ከሆነ የለዋዋል መልእክት ሃይማኖታዊ አቋሙን የሚወክል ነው አቋሙን የሚያስ ደግሞ ሙሉ መብት ያጋራው መልእክት አንዳንዶችን ያስቆጣ ቢሆንም ከውጭ ሆኖ በትክክለኛ አይምሮ ለሚመለከተው ግን የአግላይነቱ ወይም የጥላቻ ንግግር እንዳልሆነ በግልጽ ማየት ይቻላል ብለዋል የፓርቲው አካላት ለዋል የመጨረሻ ውሳኔውን በደስታ ቢቀበልም በመጀመሪያም ይህ ምርመራ መካሄዱ ልክ አይደለም ሲል ሀሳቡን ሰጥተዋል በእኔ የደረሰብኝ ነገር ማንኛውም ዲሞክራሲያዊ ዜጋ ሊያሳስበው ይገባል ይህ ማንም ጽንፍ የረገጠ ግብረ እንቅስቃሴን ቢቃወም የሚደርስበት ነገር ምን እንደሆነ አጉልቶ ያሳየ እንደመሆኑ እንደ ደውል ደወል ልንጠቀሙ ይገባል መጽሐፍ ቅዱስ ማንም እውነተኛ ክርስቲያን ለመሆን ቢፈልግ መስቀሉን መሸከም እንዳለበትና ለክርስቶስ እንዲሁም ለእውነት በመቆሙ ምክንያት ብቻ በዚህ ዓለም እንደሚጠላ ይናገራል ስሜን ለማደስ ለፍትህና በእኔ ደረሰው በማንም እንደማይደርስ ለማረጋገጥ የቻልኩትን ያልሟገታሉ ሲልም ሀሳቡን አስፍረዋል በእንግሊዝ በመንግስት መዋቅር ስር ያሉ ክርስቲያኖች ሀሳባቸውን በሚገባ መግለጽ እንዳይችሉ እንደሚደረጉ ብዙዎች ይስማማሉ መረጃውን ከክርስቲያን ነው ተመልካቾቻችን ለዛሬ ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በጀርመን ምግባቸውን ከቆሻሻ ገንዳ ውስጥ የሚሰበስቡት ሚሊዮነር መነጋገር የሆነዋል ሰዎች ምግብ ከሚበቃቸው በላይ ገዝተው ይጥሉታል የሚሉት አዛውንት ወራዊ ወጪያቸው ከአስር 10 አይበልጥም ጀርመናዊው አዛውንት ቴንዝቢ የዓለማችን ስስታሙ ሚሊዮነር ተሰኝተዋል የሰማኒያ ዓመቱ አዛውንት በሚሊየን የሚቆጠር ሀብት ቢኖራቸውም ያጣ የነጣ ምስኪንዳ ነው የሚመስሉት ኤንዝ ዘወትር ምግባቸውን ከቆሻሻ ገንዳ የመሰብሰብ ልማዳቸው ና አለባበሳቸው ሁለት አፓርትመንት ና ሰባት ቤቶች በስማቸው የገዙ በፍጹም አይመስሉም ይላል የጀርመኑ ቢልድ ጋዜጣ በደቡብ ምዕራባዊ ጀርመን ዳርምሽዳት ነዋሪ የሆኑት ቴንስ በእርግጥ የባንክ ሂሳብ ደብተራቸው ላይ ያለው 15 ዩሮ ብቻ ነው ይህ በቅርቡ አስረኛ ቤታቸውን ለመግዛት መቶ ሺ ዩሮ ከሂሳባቸው ላይ በመውጣቱ ነው የሚለው ቢልድ ጋዜጣ መቶ ሺ ዩሮም በማይንቀሳቀስ የሂሳብ ደብተር አስቀምጠው በየጊዜው ወለድ እንደሚወስዱም ጠቅሷል የቀድሞው የኤሌክትሪክ ኢንጂነር በቴሌኮሚኒኬሽን ቢሮ ውስጥ ለረጅም ጊዜ በመስራታቸው በየወሩ 60ቶ ዩሮ ጡረት ያገኛሉ ለምግብ በወር አምስት ዩሮ እንኳን አውጥቼ አላውቅም የሚሉት አዛውንቱ ከፍተኛ ወራዊ ወጪያቸው አስር ዩሮ ነው እርሱም ለላፕቶፕ ኮምፒውተራቸው ኢንተርኔት እና ለስልካቸው ወራዊ ክራይ የሚከፍሉት ለምግብ ገንዘብ አውጥቶ ለመግዛት እጅ የሚያጥረው ከአስተዳደጌ የተነሳ ነው በማለት ስስታሙ ሚሊዮነር በሚል የተሰጣቸውን ቅጽል ስም እንደሚቀበሉት ይናገራሉ ገንዘብ አውጥቼ ምግብ ለመሸመት ባስብ እንኳን በቆሻሻ ገንዳ የሚጣለውን ምግብ አይና ሀሳቤን እቀይራለሁ ሰዎች ከሚያስፈልጋቸው በላይ ምግብ ገዝተው ሳይጠቀሙበት ቆሻሻ ገንዳ ውስጥ ይጥሉታል ሲሉም ለቢልድ አሳባቸውን አጋርተዋል ኤንስ ምግብ ብቻ አይደለም ይጠቅማል ያሉትን ነገር ሁሉ በአሮጌ ብስክሌታቸው ጭነው የመጓዝ ልማድ አላቸው መረጃውን ከአላይን አማሪ ካገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህ ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር ቆይት ያደርግነው ኒያማኔል ሌብሲሆ እንዲሁም ለምለም ተክሉ ከመላ ባለሙያዎች ጋር በጋራ በመሆን ነበረ ማንኛውም አይነት የዜና ጥቆማ ሆነ አስተያየት ካላችሁ ከስር በምትመለከቷቸው ስልክ ቁጥሮች ታደርሱ ችላላችሁ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ